ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ቤቲ ነኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። እንዴት ናችሁ? ዛሬ እንግዲህ እንደምታዩት እጄ ላይ ሻምፖ ይዣለሁ፣ ከርዕሱ እንደተረዳችሁት ማለት ነው። እንግዲህ ዛሬ መጣሁት ቆንጆ ቲፖችን ልነግራችሁ ነው ማለት ነው። እንግዲህ በሻምፖ በጣም ብዙዎቻችን ተማረናል ማለት ነው። እንግዲህ ሻምፖ እንደሚጠቅመው ሁሉ ጉዳቱም ደግሞ በዛኑ ያህል ያመዘነ ነው። እንግዲህ የሻምፖ ጥቅም እንደምታውቁት ከስካልፓችን ላይ ወይም ከቆዳችን ላይ ቆሻሻችን፣ ኦይላችን፣ የተቀባነውን ማስክ ሁሉን ነገር ሙልጭ አድርጎ በማውጣት ያው ምንም ወደር የለውም፣ ጥሩ ነው። ግን መጥፎ ጎኑ ደግሞ ምንድነው? በጣም ፀጉራችንን ያደርቅብናል። ሁላችንም ነው ኮምፕሌን የምናደርገው ከኔ ጀምሮ። አይኖ ጥሩ ብራንዶች ሻምፖና ኮንዲሽነር ወይ ቆንጆ ነው ብለን የምንመርጣቸው ተፈጥሯዊ የሆኑ ነገሮች አሉ። ግን ምንም ቢሆን በቃ ሻምፖ ፀጉርን ከማድረቅ ምንም ወደኋላ አይልም። እኔ አይዶኖ ለምን እንደሆነ አላውቅም። እንደውም ፀጉራችን ትሪት አድርገን ማስክ ተቀብተን ኦይል ሁሉን ነገር አድርገን ልክ ልንታጠብ ስንል ነው የምንበሳጨው አንዳንዴ። በቃ ሻምፖ ላይ ስንደርስ ሻምፖ በጣም ፀጉር ስለሚያደርቅ ማለት ነው። ስለዚህ ፀጉራችን እንዳይደርቅብን ምን ምን እንደምንጠቀም፣ ሻምፖ ውስጥ ምን ቀላቅለን እንደምንታጠብ አሳይ። እንደነገርኳችሁ የሻምፖ ጥቅም እንግዲህ ፀጉራችን ላይ ያለውን ቆሻሻ በማውጣት ብቻ ነው የሚጠቅመን። እንግዲህ ሻምፖን ደግሞ እንዳንተው እንደ ሻምፖ ምንም ነገር ፀጉራችንን ቆሻሻችንን ውልቅ አድርጎ የሚያወጣልን ነገር ምንም ነገር የለም። እንግዲህ ኮንዲሽነር ያው እንደሚታወቀው የሚጠቅመው ፀጉራችንን ለማፍታታት የደረቀውን ከሻምፖ በኋላ ለማፍታታት ብቻ ነው እና እንዲለሰልስ የማድረግ ኃይል ነው እንጂ ያለው ኮንዲሽነር ቆሻሻችንን አያወጣም። ስለዚህ ሻምፖን ዞሮ ዞሮ መተው አንችልም። ግን እንዴት አድርገን እንደምንጠቀም አሁን ጥሩ ቲፖችን አሳያቸዋለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። እዚህ ጋር እንግዲህ በመጀመሪያ በውጭ ሀገር ለምትኖሩ እህት ወንድሞቼ ክሪስማስን ለምታከብሩ ሜሪ ክሪስማስ ማለት እፈልጋለሁ። እንግዲህ የእኛም ገና እየደረሰ ነው፣ እግዚአብሔር በሰላም ያድርሰን እላለሁ። አሁን እንግዲህ ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ሻምፖችን ውስጥ ለምንጨምረው ነገር እነዚህ ሶስቱ ነገሮች ናቸው የሚያስፈልጉን። አንደኛው እንደምታዩት የሬት ቅጠል ነው። በሁለተኛው ደግሞ ኮፊን ያዘጋጀሁት የኑስ ኮፊን ነው እዚህ ጋር የተጠቀምኩት። በመቀጠል ደግሞ ቀይ ሽንኩርት ማለት ነው። እንግዲህ በመጀመሪያ እሬቴን በመቆራረጥ ነው የምጀምረው ማለት ነው። እንግዲህ እሬት በጣም ቆንጆ ነው ለጸጉር፣ ጸጉራችንን እንዳይሳሳ ይከላከልልናል። እንዲሁም ደግሞ ለሸሸ ጸጉር ወይም ባዶ ለሆነ ጸጉር ቶሎ እንዲያድግ ይረዳናል ማለት ነው። ስለዚህ በጣም አሪፍ ነው። እንግዲህ እንደምታዩት እሬቴን ገምቼ የምፈልገውን ያህል ቆርጫለሁ። ከዛ በመቀጠል ደግሞ ዳርዳሩን እሾኩን እየቆራረጥኩ እጥለዋለሁ ማለት ነው። እንግዲህ ከመቆራረጣችሁ በፊትም መጀመሪያ እሾኩን ዳርና ዳር ላጥ ላጥ አድርጋችሁ መጣልም ትችላላችሁ እንደምትፈልጉት። እኔም እንደዛ አረጋለሁ አንዳንዴ። ዛሬ ግን የቀናኝ በዚህ መልኩ ነው ማለት ነው። ዋናው ግን ምንድን ነው ልነግራችሁ የምፈልገው እጃችሁን በጣም ስትቆራርጡ እንድትጠነቀቁ ነው። ምክንያቱም የሬት ጄል በጣም ነው የሚያምለጨልጨው፣ በጣም ስለሚያምለጨልጭ እዚህ ጋር ጥንቃቄ እንድታደርጉ ሳልጠቁም አላልፍም ማለት ነው። እንግዲህ እንደምታዩት እሬቱንም እየቆራረጥኩት ነው ማለት ነው። እንግዲህ የእሬትም ጥቅም በጣም በጣም ያው ታውቁታላችሁ። እንግዲህ ለጸጉር እንግዲህ እንደምታዩት በትንንሹ ከታትፌ ቆራርጬ ማለት ነው ለመፍጨት እንዲመቸኝ ያህል አድርጌዋለሁ። እንግዲህ አሁን ወደ መፍጫዬ ነው የምጨምረው። እንግዲህ እቺ መፍጫዬ በጣም ለፊት ለሚቀባባ ለጸጉር ለመቀባቢያ ምናምን ነው የምጠቀማት። ምክንያቱም ቅባት ምናምን ሁሉ ውስጡ ልከትበት ልጨምርበት ስለምችል እንግዲህ ለብቻ አርጋችሁ እንድትጠቀሙ እናንተም እንደዛ እንደምታደርጉ አስባለሁ። በዚህ አጋጣሚ ሳልነግራችሁ አላልፍም ብዬ ነው። ስለዚህ እንግዲህ አሁን እፈጨዋለሁ ማለት ነው። እንግዲህ በዚህ መልኩ በደንብ አርጌ ድቅቅ አርጌ ፈጭቸዋለሁ። ከዛ በመቀጠል እንግዲህ ማጥለል ነው የምናጠለው። እንግዲህ በነጠላ ቅዳጅ ነው። እንግዲህ አበሻ ቤት የነጠላ ቅዳጅ ይጠፋል ብዬ አላስብም። ሁላችንም እንደሚኖረን በጣም እርግጠኛ ነኝ። እንግዲህ ቢያንስ የማንፈልገውን እንኳን ነጠላ ቆራርጠን መጠቀም እንችላለን፣ በንጽህና ይዘን ማለት ነው።
እንግዲህ እንደምታዩት በደንብ አርጎ በቃ ከማጥለያ በላይ ነው የሚያጠለውና በጣም አሪፍ ነው። በቃ በደንብ አርጎ ይላችሁ ጭምቅ አርጎ ምንም ነገር እዛው ላይ አስቀርቶ ሌላውን ፈሳሹን በደንብ አርጎ ነው ያጠለለልኝ ማለት ነው። እንደምታዩት እንግዲህ በዚህ መልኩ አጥልየዋለሁ የሬት ጁሱን ማለት ነው። በመቀጠል እንግዲህ ሽንኩርት ነው የምልጠው። ሽንኩርቴንም በዚህ መልኩ ልጬ እንግዲህ እንደዛኛው እፈጨዋለሁ ማለት ነው። ሽንኩርት እንግዲህ በጣም ቆንጆ ነው ጸጉር ለማሳደግ። እንግዲህ በደንብ አድርጌ እንዳያችሁት አጥቤዋለሁ ማለት ነው። እንግዲህ ለመፍጨት እንዲመቸኝ ያው ትንሽ ጎረድ ጎረድ ነገር አድርጌ እቆራርጠዋለሁ ማለት ነው። እንግዲህ እንደምታዩት ሽንኩርቱንም እንደዛው በደንብ አድቅቄ አፈጭቸዋለሁ። እሱንም በደንብ አድርጌ በነጠላ ቅዳጁ በደንብ አጠለዋለሁ። በነገራችን ላይ ሽንኩርቱን መፍጨት ካልፈለጋችሁ በመፈቅፈቂያ መፈቅፈቅ ትችላላችሁ። በመፈቅፈቂያ ስትፈቀፍቁት እንደውም በማጥለያ ሁሉ ማጥለል ትችላላችሁ። ግዴታ የነጠላ ቅዳጁ አይደለም፣ ምክንያቱም ሲፈቀፈቅ ሽንኩርቱ በጣም አይደቅም፣ ስለዚህ ቶሎ ውሃው ይወጣል። እንደዚህ ግን አድቅቃችሁ ከፈጫችሁት ግዴታ ነጠላ ነው የሚያስፈልጋችሁ ማለት ነው። እንግዲህ በዚህ መልኩ ያው አጥልዬ ሁለቱንም ሽንኩርቱንም የሬት ጄሉንም እንደምታዩት ጁሱን አስቀምጨዋለሁ። እዚህ ጋር ባዶ ሳህን አዘጋጅቼ እንግዲህ ልቀላቅል ነው። እንግዲህ በመጀመሪያ የሬት ጁሱን ነው የማደርገው ማለት ነው። ገምቼ የምፈልገውን ያህል እጨምራለሁ። እንግዲህ እናንተ እዚህ ጋር የምነግራችሁ ነገር ቢኖር በዛ አርጋችሁ መስራት ትችላላችሁ፣ አነሳ አርጋችሁም እንደምትፈልጉት መስራት ትችላላችሁ። እንግዲህ በመቀጠል ደግሞ እንደምታዩት ሽንኩርቱን ጁስ ወይም የሽንኩርቱን ውሃ 1/3 ማንኪያ አድርጌያለሁ ማለት ነው፣ በሻይ ማንኪያ። እንግዲህ ገምቼ እኩል እኩል ነው ማቀላቅለው ማለት ነው። እንደምታዩት በደንብ ታቀላቀሉታላችሁ። ከዛ ሳስበው ብዙ ተርፏል፣ የእሬቱ ጁስም ሽንኩርቱም የሽንኩርቱም ውሃ ስላለ ስፔሻሊ የሽንኩርቱ ውሃ አነስ ስለሚል ከዛኛው ከምደፋው ለምን አልጠቀምበትም በሚል ትንሽ ትንሽ ጨምሬ በዛ አርጌ ለመስራት ሞክሬያለሁ ማለት ነው። እንግዲህ ሻምፖ ስለማያልቅ ቶሎ እናንተ ከዚህ ያነሰ መስራት ትችላላችሁ። በመቀጠል እንግዲህ ቡና ነው የምጠቀመው። ቡና በጣም አሪፍ ነው ለጸጉር እድገትም ሆነ ለድርቀትም ሆነ በጣም አሪፍ ነው። እንግዲህ ብለድ ሰርኩሌሽን ወይም ደግሞ የደም ዝውውራችንን ስለሚያፋጥልንን የጸጉራችን እድገት ቶሎ ፈጥኖ እንዲያድግ ነው የሚረዳን ቡና ማለት ነው። ለቆዳችንም በጣም አሪፍ ነው እንዳልኳችሁ፣ የደም ዝውውራችንን በጣም ነው የሚያፋጥልን ለእድገት ይረዳናል ማለት ነው። እንግዲህ እንደምታዩት በደንብ አድርጌ አቀላቅየዋለሁ ቡናውን። እዚህ ጋር የምነግራችሁ ነገር ቢሆን ከፈለጋችሁ 2 ማንኪያ መጠቀም ትችላላችሁ፣ 2 ማንኪያ ቡና ወይም ደግሞ እንደኔ 1 ማንኪያ። በደንብ ሙልት አድርጋችሁ ማቀላቀል ትችላላችሁ። በመቀጠል እንግዲህ እዚህ ጋር የምጠቀመው ሻምፖ በሞሪንጋና በአቮካዶ የሚሰራ የሞስቸር ሻምፖ ነው። እንግዲህ ሻምፖን ባዶ እቃ ታዘጋጁና እንደዚህ እንደኔ ትንሽ ትቀንሳላችሁ ሻምፖን እንደዚህ የዚህን ያህል ቀንሻለሁ ማለት ነው። ማለት እቃዋ ረዘም ብላ ትንሽ ተለቅ ያለች ነገር ናት። ስለዚህ እንደዚህ ገምታችሁ ትንሽ ሻምፖ ታቀላቅሉና እንግዲህ ያቀላቀልኩትን ውህድ መጨመር ነው ማለት ነው። እንግዲህ ከዚህ ቃም ያነሰ መስራት ትችላላችሁ እናንተ። ለምን ሻምፖ ቶሎ አያልቅም? እንደምታውቁት እንግዲህ ሻምፖና ኮንዲሽነር እንኳን ስንገዛ ቀድሞ የሚያልቀው ኮንዲሽነር ነው። ሻምፖ ቶሎ ስለማያልቅ ከዚህ ባነሰ መስራት ትችላላችሁ። እና እንደምታዩት እንግዲህ ጨምሬበታለሁ ማለት ነው። እዚህ ጋር ደግሞ የምነግራችሁ ነገር ምናልባት ጸጉራችን ላይ ይሸትብናል ሽንኩርቱ ምናምን ብላችሁ እንዳታስቡ፣ ምክንያቱም ሽንኩርቱ እንዳይሸት ቡናውና የሻምፖ ሽታ ራሱ የራሱ ሻምፖ ስናቀላቅል ሁለቱ በደንብ ይገለዋልና ያን ያህል የተጋነነ ሽታ አይኖረውም። ስለዚህ ወደ ጥቅሙ ደግሞ አመዝናችሁ ጥቅሙን በደንብ እንድትጠቀሙ ነው የምመክራችሁ ማለት ነው። ጥቅሙ ይበልጣል እና ሽንኩርቱም ደግሞ ያን ያህል አይሸትም። እንዳልኳችሁ ቡናውና ሻምፖ የሽንኩርቱን ሽታ ይገለዋል ወይም ያጠፈዋል ማለት ነው። እንግዲህ በደንብ አርጋችሁ ሼክ እያረጋችሁ በደንብ ውዝውዝ አርጋችሁ
ታደባልቁታላችሁ ማለት ነው። እንደምታዩት እኔ በደንብ አደባልቄ ሁላችሁ ጄ ላይ አድርጌ ሳየው በቃ አረፋው የሻምፖና የአልቬራ ጄሉ በደንብ አረፋው ይታያል እንደምታዩት። ስለዚህ በዚህ መልኩ ሁላችሁ ሻምፖአችንን ሰርተን መጠቀም እንችላለን። እናንተም እንደዚህ ያረጋችሁ ያቀላቀላችሁ እንድትሰሩ መከራችኋለሁ። ውድ ቤተሰቦቼ እንግዲህ ሻምፖአችንን በዚህ መልኩ ሰርቻለሁ ማለት ነው። በጣም አሪፍ ነው። እናንተም እንግዲህ እንደዚህ ያረጋችሁ ያቀላቀላችሁ እንድትጠቀሙ መከራችኋለሁ። እንግዲህ አልቬራ በጣም የታወቀ ነው፣ የእሬት ቅጠል ማለት ነው። በጣም ቆንጆ ነው ለጸጉር ማስክም እንዲሁም ብዙ ነገሮች እንሰራበታለን ለፊትም ለጸጉርም። ስለዚህ በጣም ጠቃሚ ነገር ስለሆነ ውስጡ የገባበት በጣም አሪፍ ነው። አንደኛ ጸጉራችን እንዳይደርቅ ይረዳናል፣ ሁለተኛ ደግሞ ጸጉራችን ፈጥኖ እንዲያድግ ነው የሚረዳን። ሽንኩርትም ያው የታወቀ ነው፣ ቀይ ሽንኩርት በጣም ጸጉራችንን እንደሚያሳድግ ኢቭን የሽንኩርት ኦይል ራሱ አለ የሚሸጥ ማለት ነው። በጣም አሪፍ ነው ለጸጉር እድገት። ቡናውም ቆንጆ ነው፣ ስካልፓችን ወይም ደግሞ ቆዳችን እንዳይደርቅም ይረዳናል ማለት ነው። ስለዚህ እንደዚህ እያደረጋችሁ ሻምፖ ጸጉራችሁን እያደረቀባችሁ የሚያስቸግራችሁ እህቶቼ በሙሉ ፍቱን መድኃኒት ነው እንግዲህ ይዤላችሁ የመጣሁት ማለት ነው። እንግዲህ አይ ሆፕ ይሄንን ቪዲዮ ተወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት እንግዲህ ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ ያላረጋችሁ ሰብስክራይብ እያረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር በያላችሁበት ይጠብቃችሁ። ኢትዮጵያዊ ሰላም ሰላሜ ነው። ባባይ ጋይስ፣ በጣም ነው የምወዳችሁ። ባባይ።